حرّي كرة قطعة تلتي يغرتها يغرتها سكزاتو خمسة بات شير لايك برو شير لايك برو لون مالو معلتي هيتعامل النيرو لومي عبي صراح نيرة بمكنات لومي تفي اللغو ولا فيسبوك ولا ده كله سكا شير لايك برو شير لايك برو شير لايك برو كورة تغادلتي شير لايك برو شير لايك برو شير لايك برو كورة تغادلتي شير لايك برو هراي كرة تقطع تلتين نبت الزعبة نخيط جيتا وردا حجي كيف توا نتا حقي تورق عبيلو علو جيتا شو بحالة حدو بوتاتات نير سراويت ارتراي وطنيو سرعت إرترا كويس من قدي من قصدي كجد جالو زبل زرعتات تزاري ولا كن توانا تاشو مجن جيتا جوجي أب تجري ناي مسجع قريب من قصدي كمسرت أبز حسرة كذي كمسرت كم زخنا كيف تو حابير الله سلازي هجي ابز حجر اوان ناي مسجاغري منغستي ابتغراي كمسرتي مالتي كمسرتي مالتي ازي زخون كرات خطاتلتي ازي زخون ناي سيغر منغستي بز حصر غزي كمسرات يلولو كن يا قدمنا انا قدم ورح مثلني ونت زينا تزاري بين مخنياتهم ويعني حجي ناتو سبات نعم زب كدو حنو زخور سبات ندا مرزايو ومنغستي بزي تنقاق قبرالو زبل حبريتا حبيرينا مخنياتهم ويعني اتون كدو حنو زخولو سبات من مرز وعوصيو يمرز كم زنبرة حابيرنا لنا حجون ويانا نعم كدو حنوهم زخولو ويانا مرحت ويانا كدو حنوهم زخولو سبات راح مرز عم كم سوخم زخونا حابير معنا زون حجون ويانا تسرح زلا بزيم مبري نتهم خالقوت أمسيون زشوموا عاد ايكونانيو سلازي ازي تأماني ايكونانيو ماليوت بحجر من قدي تأماني ايكونانيو زخونو خينو قن تي جيتاتشو ردا جزيوي مساقا قري من قستي كنقبو منا مالتو خليو خليو ويانس كابت حيال مبال نابت خالق تتقراري قام خادا ني ارتراوان ني توبيوان عبي عوتيو عبي عوتيو سلازي ولا منغستون نائي ويانا مول ربول سلطان كتقدف مباري تحابيع بدحري تمرحو كهلو ايقباني سلازي حزب تجراي دما كله حزب تجراي نو يعني عند اللي ندابليو بفتصم ويانا خنريو عند اللي نينا ندابليو ناي مساغاغري منغست مال دما ويانا سلطان مولو مولو كلك قسلا سفر سلا سفرما ابت سلطان السوز ازو وي السوز ونونو
تمرات خلو يلي بيلون عم تمرجع تراح موت دار زغل عم رجع هزو تقرأي مرجع خقبر كله وتشعروا سو تو ودادرو انت سعيرو لازم تقرا انت هذا اللي هو بتشعو بتمرجع كم بحد شيء مثل ما قلت هجيكن ابزي ناي كيزي ما سقا غير من قصدكن وياني ولا حنت زقتو نكر يلا كم يخون زلوكن وياني هجي ات ناي كيزي ناي سقر من قصدي نتو مرحت وياني زحلو سوسخه ميت خغورو كم بسراويت الكادمه كاب جنرال ادمه خلته سسان كل تنبس حما لدي أربع عن شو من تندمع تومنا يوانا قال تقبلهم زفصم سبات ديرو ميت خام ميت بتزواري ويانا اتانا يسجل قرقزي من قستي كحزاي تدري مخياتهم يامنون يامنون عان تدا قدي فما أسر كاب مزعاتو كالي سقومتون كمز بسحو سلس فلتو حجي نعانا زادي حنا ناس بترح سب نعم دلي زبل سنة حصح حيزوم يوم زكوا عزوز لكن من قصدي بزي أي سما معني خنياتهم ويانا كابت ناي دوبو أفريكا بريتوريا كيراتو زنبرة وعل مولو نمولو سلطاني كركبي أيو سلازي مولو نمولو سلطان ركبا من قصدي تكزي من قصدي كم يجرو واقر من قصدي زبل كدام ويانا يكون عندنا ويانا يكون عندنا سلازي حجي عطيت ايام زولو زولو حجي كنزب ايام تاورا ناي ويانه دليت كنزب كرهو يوم زولو نت كنزب كرهو خلو انتاي كغبرو يوم نقد مينا درينا نقد مينا درينا كن ازي قال موصا طرح ان ايرتران ايتوبيان ابي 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 زغنا فنانيو ازي ازي فنان بطعمي نقولو ايرتراي نقولو إثيوبياي بطعمي حيا حاجوس يزمس أنا بوجاني زي مسمع أخو بطعمي دسيلوني شو نشو كغرب لكم أي كالكون يوم هذا تقتني روني نين سرح بمخنات هجي تازينا خم حلال فلكم فتني فتية مالتي هجي ويانس كسر هجي سنبيدا تقوم بها سلت أنا كتقدف مسبلت كن اتزمس عداتا حيال مقوانو سلزة فلتت حجي كم زي تخيط زلا كم زي ناقوار كم دابلة تخيط زلا هزبو تقرأي دما نوي أنا نعينهم كريوم تسألي ومالو نعينهم نزا عينهم كريو عيدوليني هزبو تقرأي بك أغلنا أغلنا زي أم لكم أمنا نعنا ناب شكر مكرايت يومنا كلت شع عتم يومنا ات هزب عالم زسدد لنا جنزب دماء أخل دماء بحيل دام منزعو دكنا مجزي كيرومو ندكنا في أمم زب اللي حجز الله أب هزب تقرأي ات زحية لسمعيت سلزي هزب تقرأي ده حجي نويانا كمرصوي مبال زبت كبرت قدرت زبت نعينهم كل يوم يدني إذا دم ويانا فليت على أمريكا وندرجع شتت ندابلت يا صحيح نيرترا عسين كني ويانا يعني نيرترا عسين عسين ياتنا نحنا نيرترا تتجعنا أنت نخون يرنا أزخلو شو جرايم مثل مثلا ندابل يوم سلزي ويانا نويانا استتجع أقوله ندخل سر إذا نبر إذا بتجراي رأيو كندي كندي دكو خافينو أمريكا إذا شكر هاجرن هابتام هاجر إيرترا سيناتا هتبلا لأمريكا حجي زخول بمنو بسنك ويانا سي ويانا بحسوت لا لا بلوهم بحسوت أسكروهم بحسوت كورات قدر تلتي انتاي كيبر أمينو موساتهم دم بك حيالي ويانا حيالاتهم بك كلو نجر خقورو خوريا بك زيو نايلومي زعبي نبت زينا خناتينا كبرات خطا تلتت ناي مجمرة زينا أقرر رامي زينا جميلة يو ناي عصر تخطى عمت نايجيراوي تشيكو أوفلا حدش نحساب قمراوز كله وي فرمولا فاتيرو له
بتعبي يعني يشتك ولا عيب كبرى تقتاتلتي زي ان حساب حدش فورمولا او سكيلو رايو افريكا وين هنقول لنا توم سعد نتسقط ان اجبر لنا امبري ناي زخونا قصري ناي زخونا قصري ناي مجرش هديجيت حمشتا بحمشتا تراوحو كابو كابتز تراف قصرتات تدميرا حدا قصري كتركبها تز زرخب كايو حدا قصري بشعاتة تكافلو نت شعاتة بمكفال زخونا دما نايت مجمرة قصري نشعاتة زخفاليو مالتيو كم زعينت كامر أوشي ودي حجي ناي نايجيريا منسي بستفعل عليه كاراباكزي ننيو عبز كاراباكزي ننيو استفعل علينا تكنولوجين ناي فلتاتن تصبق شمزلوه عندها تراخوة هجي زي ان افريكاون بالتعني تصبق زيناي ادخال ناي اثيوبيا ناي اثيوبيا ناي هامانات تقوم قبعي بواناوي اثيوبيا ارتولوكس توادو بيت كريستيان قداي مجلسي يقولو بإثيوبيا أورثوذكس توهاد بيت كريستيان توهاب كستات الناتو عاسة ناتا خارة مخادم بري ناتا عكبة زمسوي ايكونونيو زي تقام بزي مجلسي افلي تولو نايشدستو عبياتة بيت كريستيانات تقامات مرعاتي سلا بزعبه قدام بمجرشه ابزته كبزحو بزحلفه كاب بيت كريستيان عبوتات تشكر بسلامة يخيناتات سلا زفتحانو كم سمعيتو تقريس الله بزفل عليه بفلاي بزي خيدي تتقام عدلاي كله نمجوار كر مخانو افريت الله بيت كريستيان نزمانات زنبرت حقي ناي بيت كريستيان قانون خمون سرعات زلوا عباي تقام مخانا بمخانا بزا انصار زقات اما وشتاوي شقر ببيت كريستيان حقي سرعات كفتح كم زغل نحلو ينا بمالات قلي تصوم هلو ناي توبيا ناي همانو تقامات قبعي ناي سلام قداي ناي كلتيوم قداي مخانو تقريسهم بعل حمشت نتبي بقلسي أو تيوم اللهم تخالق بقورا قيزون بلوم معالتي من هي سرح تطوى مبال عدما تقير الله بلوم معالتي بقورا قيزون مدينة بزخونة والكيد دي كتما عبتهم كالوت كوابيتات ناي سرح تطوى مبال عدما كم زهارة متسامي الله ناي تعدما ناي كل كلا حطو ناي كل النت ناي كل النت ناي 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 زعدما ناي كل حطو بستمر قديم وناتهم قراجي نفرنا كل الكن فطيرنا بزبليو اتخالي عبشار شمني نسمعتات شنيت تغيرولو بمعراب عريسي هاجر السبكت من برب أباسنا نايشة شمني دبرة أصبو أبونا تكلا هاي مارت بيت كريستان صولوت فتحات نايشة شمني محابر سب كان بسترخوه ناتخايدة إركابلو أتوم سلسة أربعة زموتو بيت كريستان شنيت جيرات اللو مالا اتقال كبرات تخداتلتي ما اريسي هاجر سبكت صراحة في اسكايدي وي ماناجر اللي حوري تامرات ولدا تاسيرو مالو كاب حق وزعي قجلة زدقف ناي منقست اكال نتسرح حيزو ولو قبل ناي ايتوبيا ورتدوكس توهادو بيت كريستيان افليت علام تخالى بدبو تركي بدبو تركم بسمين سوريا كاب حدش عن شو من تميتن العلي السبات ز قتلة
ከቢድ ናይ መሬት ምንቅጥቃጥ ሓደጋ ዝተረፉ ሰባት ንምድሓን ርብርብ ቀፂሉ ኣሎ። 7.8 ሄክተር ብዝተመዝገበ ሎሚ ረፍድ ሎሚ ኣብ ሰዓታት ረፋድ ዝተኸሰተ ከቢድ ናይ መሬት ምንቅጥቃጥ ብቱርኪ ጥራሕ 1100 ንላዕሊ ሰባት ሂወት ዝቐጠፈ ክኾን ከሎ 5300 ንላዕሊ ዝኾኑ ድማ ቆሲሎም ኣለው። ናይ ሶርያ ሰበስልጣናት ብዛዕባ እዚ ሓደጋ ዝገለፅዎ የለን። 783 ሰባት ምማቶምን ሓደ ከምኡውን 2000 ንላዕሊ ምቁሳሎም ኣጃንስ ፍራንስ ፕሬስ ሓቢሩ ኣሎ። ብክልቲኡ ሃገራት ብማይት ዝቁፀሩ ህንፃታት ወዲቖም ካብቲ ፍርስራሽ ብትሕቲኡ ዘለዉ ሰባት ንምድሓን ናይ ነፍስ ኣድሕን ሰራተኛታት እንዳተጓዓዮ ነቲ ሰብ ንምድሓን ማለት እዩ። ብጣዕሚ ዘሕዝን። እቲ ካልእ ብደቡብ ክልል ንዝርከብ ናይ ህዝበ ውሳኔ ድምፂ ምሃብ ተጀሚሩ ኣሎ። ብደቡብ ብሄር ብሄረሰብ ክልል መንግስቲ ትሕቲ እቲ መንግስቲ ዝርከብ 6 ዞናትን ኮንሶ፣ ደቡብ ኦሞ፣ ወላይታ፣ ጋሞ፣ ጌዲኦ፣ ጎፋ ከምኡን 5 ፍሉይ ወረዳታትን ቡታጅራ፣ ባስኬቲ፣ ኣሌ ኣማሮ፣ ዲራሼ ሓደ ሓድሽ ክልል ንምምስራት ነዚ ካየድ ህዝበ ውሳኔ ድምፂ ናይ ምሃብ ከይዲ ሎም መዓልቲ ብዕሊ ተጀሚሩ ኣሎ። ብዝተካየደ ናይቲ ከባቢ ዝርከቡ መረፅቲ ናብቲ ጣብያ ካብ ንጎሆ ሰዓት 12 ጀሚሩ ብምቕራብ ኢትዮጵያ ናይ 12 ሓድሽ ክልል ንምምስራት መበል 12 ሓድሽ ክልል ንምምስራት ብዝገብሮ ህዝበ ውሳኔ ድምፂ ብምሃብ ይርከብሎ። እዚኦም ጣብያታት ክሳብ ምሸት 12 ሰዓት ክፍቲ ከም ዝኾነ ናይ ኢትዮጵያ ብሔራዊ ምርጫ ቦርድ መረፅቲ ብዝጠዓሞም ሰዓት ናብቲ ዝተመዝገብዎ ጣብያ ብምኻድ ድምፂ ክህቡ ኣተሓሳሲብሎ። እዚ ብሔራዊ ምርጫ ቦርዲ ብኩሉ ምርጫ ጣብያታት ማለት ውን ብ31 ማእከላዊ ትሕቲ ማእከላዊ ብዘሎ 3769 ምርጫ ጣብያታት ብዘካየዱ ናይ መረፅነት ምዝገባ ኣጠቃላሊ 3,028,770 መረፅቲ ተመዝጊቦም ድምፂ ዝህብሉ ካርድ ምውሳዶም ተፈሊጡ ኣሎ። እቲ ካልእ ናይ ካብ ኢጣልያ ቀዳማይ ሚኒስትር ጆርጂያ ሚላኖ ብክልቲኦም ናይ ሃገራዊ ጉዳይ ርክብን ምትሕብባር ውፅኢታዊ ዝርርብ ንምግባር 180 ሚሊዮን ዩሮ ረድኤት ከምኡውን ን30 ን30 ልቃሕ ዘካይዶ ምትሕብባር ንምግባር ስምዕ ንምፍራም ንሃገር ኣብ ሃገር በቀል ዝኾነ ናይ ኢኮኖሚ ምምሕያሽ ፕሮግራምን ናይ 10 ዓመት ናይ ልምዓት ዕቅዲ ንምቕጣል ዝገብር እዩ ተባሂሉ ኣሎ። ዶክተር ኣብይ ኣሕመድ ኣብኡ ከይዱ ዝሰርሖ ዘሎ። እቲ ካልእ ቤተክርስትያን ብዘቀረበቶ ናይ ይግባኝ ኣቤቱታ ውሳኔ ንምውሳን ንረቡዕ ተቆፂሩ ኣሎ። ስለዚ ድሕሪ ፅባሕ እቲ ውሳኔ እንታይ ከም ዝውሰን ክንሰሚዕና ኣብ ሓባር። እቲ ካልእ ማዕፆ ሴሮም ዝኣቱ ሸፋቱን በረይ ናይ ቤተክርስትያን ኣቦታት ኣይኮኑን እዮም።
ንጹሓን ደም ረጊፆም መንበር ኣብ ልዕሊ መንበር ዝቕመጡ ፖለቲከኛታት እምበረ ጳጳሳት ኣይኮኑን እዮም ክብሉ ብፁዕ ኣቡነ ናትናኤል ተዛሪቡሎም። እቲ ካልእ ፖሊስ ሎም መዓልቲ ስለ ዝነበረ ኩነታት እንታይ ኢሉ ናይ ኣዲስ ኣበባ ፖሊስ ኣብ ኣጋምሸት ብዘውፅኦ መግለፂ ሎሚ ጥሪ 29 2015 ዓ ም ንግሆ ኣብ ኣዲስ ኣበባ ኣብ ኦሮምያ ፍሉይ ዞን እቲ ዶብ ብዝተለምዶ ፊልዶ ተባሂሉ ኣብ ዝፅዋዕ ከባቢ ሰላማዊ ምንቅስቃስ ንምህዋኽ ካብ ሕጊ ወፃኢ ተግባር ተስተውዒሉ ኣሎ ኢሉ ኣሎ። ብኦሮምያ ፍሉይ ዞን ክልል ውሽጢ ትርከብ ቅድስት ልደታ ቤተ ክርስቲያን ዝተሰብሰበላ ካብ ኣዲስ ኣበባ ናብ ኦሮምያ ኣትዮም ዝተኣሰሩ ሰባት ይፈትሑ ብዝብል ምክንያት ብእምኒ መንገዲ ብምፃው ናይ ፀጥታ ችግር ክፍጠር ንምግባት ፈተነ ከም ዝገበሩ ሓቢሩ ኣሎ። ፖሊስ ምንም ዓይነት ዝተኣሰረም ኮነ ዝተተሓዘ ሰብ ከምዘየለ ብምግላፅ እቶም ዝተተሓዙሉ መንገዲ እቲ ዝተዓፀወ መንገዲ ክኸፍቶ እንተወሓደ ፍቃደኛ እንተበሎም ፍቃደኛ ክኾኑ ኣይከኣልን እዮም ክብል ሓቢሩ ኣሎ። ፖሊስ ብተወሳኺን ናይቲ ቤተክርስትያን ናይ ሃይማኖት ኣቦታትን እቶም ካልኦት መንስያት ዝተኣሰሩ ሰብ ዘይምንባሩ ብምርዳእ መንገዲ ንምኽፋት ናይ ፀጥታ ኣካላት እንዳወሰደ ምኳኑን እቲ ብምክርን ብተግፃፅን ናይ ግዲኡ ፃዕሪ ዋላ እንተገበረ እቶም ዝተሰብሰቡ ወይ ዝተኣከቡ ሰባት ካብቲ ቦታ ንምንቅስቃስ መንገዲ ክኽፈት ድሌት ከም ዘይረኣዩ ሓቢሩ ኣሎ። ፖሊስ ብመግለፂኡ ካብቶም ካልኦት ናይ ፀጥታ ኣካላት ብምቅንጃው ብእዋኑ ተዓፅዩ ዝነበረ መንገዲ ክኽፈት ብሰላማዊ ምንቅስቃስ ክቕፅል ናይ ምግባር ስራሕ ሰሪሐ ኣሎ ክብሉ ኣሎ። እቲ ካልእ ኮልፌ ሉካንዳ ኣዋሽ ሜዳ ወይ ድማ ፍሉይ ልደታ ቤተክርስትያን ናይ ቄሮ ዝበሃሉ ናይ ኦርቶዶክስ ምእመናን ብእምኒ እዚ በትሪውን ሒዞም ብምምፃእ ንንሕድዶም ክባሱ ደልዮም ነይሮም። ፌደራል ፖሊስ ግን ኣብ መንጎ ማትዩ ገላጊሎዎም እዩ። ልክዕ እዩ ፌደራል ፖሊስ ፅቡቅ ስጉምቲ ወሲድካ ኣለ። እቲ ካልእ ናይ ኢትዮጵያ ናይ ኣምሓራ ሚድያ ኮርፖሬሽን ጋዜጠኛታት ኣብቲ ስርሖም ፀሊም ክዳን ተኸዲኖም መልእኽቲ ኣተሓላሊፎም ኣለዉ። እቲ ካልእ ጅግና ሙፍቲ እዮም። እንታይ ሽም ኢሎም ቤተ ክርስቲያን ብኣላህ ዝተመስረተት እያ። ኣላህ ሓደ እዩ። ኣላህ ኣይከፋፈልን። ኦርቶዶክሱ ሃይማኖትን ጥንታዊት ሓንቲ ኔራ ሎሙን ሓንቲ ኣይትከፋፈልን እያ ክብሉ ተዛሪቦም ኣለዉ። ኣነ እዚኦም ኣቦ ብጣዕሚ ዝፈቶ ተቀዳሚ ሙፍቲ ሓጅ ዑመር እድሪስ እዮም። ብጣዕሚ ዝድነቁ ብጣዕሚ ጅግና ሰብ እዮም። እቲ ካልእ ካብ ሕጊ ወፃኢ ጉጅለ ናብ ደቡብ ምዕራብ ኢትዮጵያ ክልል መዲና ቦንጋ ንምእታው ዋላ ንምእታው ዋላ እንተፈተኑ ግን ክኣቱ ኣይከኣሉን እዮም። እቶም ምእመናን ነዚ ብጣዕሚ ተኻቲዖም መሊሶሞም። እዚ ናይ ሃይማኖት ጉዳይ መንግስቲ ቀልጢፉ መፍትሒ እንተዘይገይሩሉ ከቢድ ሽግር እዩ ከምፅእ። ክቡራት ተከታተልቲ፣ ሓያል ሽግር እዩ ዘምፅእ። መንግስቲ ቀልጢፉ ነዚ ጉዳይ ክፈትሖ ኣለዎ። እንተዘይፈትሕዎ ዳዕራይ መምለሲኡ ሓደገኛ እዩ ዝኾን። እቲ ካልእ መንግስቲ ብትግራይ ክልል እናተስተውዓለ ዘሎ ናይ ገንዘብ ሕፅረት
نمفقاد خمون عبد الصمن استجبره زررب مسألة جنزة من عبد تجراي اللي يخلوه من قصتي سلازي أجي سلدي ناب تجراي زقعت هلو ونقر تاجيرو له إذا سلدي سدحراي ويانا بلعته انت هذا مس زبل ترى طاري اللي يعني ويعني او سرق سلو زخنا سرق ودو كل شعب زمن ايكونانيو زمن ايكونانيو من قصدك نزي عينت نزي عينت ودب بزوح انت زي عمنو زحشو كبرات تخداتلتي تن زلوها زي نازي اينن ودي اللوخو وصلا تخداتلكم يغني اللي كبرتي هبالي مس ايتيوبيا وان اهواتنا تزينا كاتسينا كنسموعنا مساقاتكم زلني ودي اللغة سلام حضرو صباح بسلام يرحبنا تشاو تشاو كبرات تقتاتلتي تكبراتو وندم توتشي ايتوبيان اندي تعمشاتو ياو يمجمر ياو زينا مهنو جيتاتو ردا يا جيزياوي كليلاي منغست يا تيغراي باجر جيزي وسط المسارات لنا ميلو اي ملكامنو ملكامنو عند ملكامنات نقبلوا عليه جن وياني ينن ميادرغاو كزي في تناكر يالوني اهونو مدغمو عليه وياني بزي قداي لاي በዚህ ጉዳይ ላይ ምንም የሚያገባው ነገር ያለ አይመስለኝም ምክንያቱም ወያኔ ወያኔ በፕሪቶሪያ ደቡብ አፍሪካ በተደረገው ስምምነት እኛ ስልጣን ለቃለን የጊዜያዊ መንግስት ይቋቋማል ያለው ስለዚህ ስልጣን ለቆ ጊዜያዊ መንግስት እንዲቋቋም ብቻ መስራት ነው እንጂ ያለበት እሱ ጣልቃ እየገባ እየዘባረቀ የፈለገውን የሚያደርግበት ነገር የለም ስለዚህ መንግስት እንደ ቃሉ ወያኔ ስልጣኑን ብቻ ለቆ በመንግስት የሚዋቀር ጊዜያዊ መንግስት ነው እንጂ የሚዋቀረው ወያኔ አይደለም የሚያዋቀረው ወያኔ ምንድነው እያደረገ ያለው 60% ከራሱ ሰዎች ናቸው 2% ደግሞ ከመከላከያ ብሎ ጀነራሎች ናቸው ያው ጀነራሎቹ ራሳቸው ናቸው ገዳይም አስገዳይም የነበሩት እነሱ ናቸው ስለዚህ እንዳይጠየቁ ነው ዋናው ቀሪው 48% ደግሞ የወያኔ ምርጥ ደጋፊዎች ወያኔ የሚላቸውን የሚሰሙ ሰዎች ነው ለማስገባት የሞከረው ወያኔና ይሄ ትክክል አይደለም የሚደገፍም አይደለም ስለዚህ እቺ የወያኔ ያረጀ እርድና መንግስት እንዳይሸወድበት ጥንቃቄ ማድረግ አለበት ሌላው ወሌላ ሁለተኛው ዜና ደግሞ የ12 ዓመት የናይጄሪያዊ ቼኮ ኦፍላ አዲስ የሂሳብ ቀመር ወይ ደግሞ ፎርሙላ ፈጥሯል የማንኛውም ቁጥር የመጨረሻው ዲጂት በአምስት ታባዛለ ከዛ ቀሪውን ቁጥር ጋር ትደምራለ አዲስ ቁጥር ታገኛለ ያ ያገኘው አዲስ ቁጥር በሰባት ታካፍላለ ለሰባት የሚካፈል ከሆነ የመጀመሪያው ቁጥር ላይ ሰባት የሚካፈል ነው ማለት ነው ይህ ያልተለመደና አስገራሚ ግኝት ነው የተባለው ትሩ ሌተር 0 አወር ሽልማት ያስገኛል ተብሏል ይሄ በተለያየ የሙያ ዘርፎች ለየት ያሉ ግኝቶች ላይ ከተለያዩ የዓለማት ክፍል ለተውጣጡ ሰዎች ልዩ ሽልማት ይሸልማሉ ናይጄሪያዊ ወጣት በተለይ ከቅርብ ጊዜ ወዲህ በተለያየ ቴክኖሎጂና የውቅና ዘርፎች ስመጡር ግኝቶችን እያገኙ መሆኑን በተለምዶ የአፍሪካዊነት በተፈጠረ ችሎታ
በጣም ኃይለኛ ብቃት ያላቸው ጥሩ ብቃት ያላቸው የሉም በአፍሪካ ሲባል የነበረውን ነገር አሁን እነዚህ ህጻናቶች ይህንን እየሸረሸሩት ነው እና መልካም እድል ነው። ሌላው የኢትዮጵያ የሃይማኖት ተቋም ጉባኤ በወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ ላይ መግለጫ ሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተከሰተውን ክስተት እየተባባሰ እየተካረረ መሄዱን በእጅጉ እንዳሳሰበው ተቋሙ በመግለጫው አሳውቋል። የስድስቱ አባል የሃይማኖት ተቋም መሪዎች ስለ ጉዳዩ በመጨነቅ አብዝተን ከመጸለይ ባለፈ ከቤተ ክርስቲያኗ አባቶች ጋር ችግሩን በሰላማዊ ሁኔታ ስለሚፈቱበት ሁኔታ መወያየታቸውም ተገልጿል። በተያያዘው በዚህ ሂደት ተቋሙ አስፈላጊው ሁሉ ለማዘጋጀት ዝግጁ መሆኑንም አሳውቋል። በቤተ ክርስቲያኒቷ ለዘመናት የኖረ ሕገ ቤተ ክርስቲያን ቀኖነ እና ስርዓት ያላት አንጋፋ ተቋም ከመሆኗ አንጻር ያጋጠመው ውስጣዊ ችግሮችን በቤተ ክርስቲያን ሕግ ስርዓት ሊፈታ እንደሚችል እንጠብቃለን በማለት ገልጸዋል። የኢትዮጵያ ሃይማኖት ተቋም ጉባኤ የሰላም ጉዳይ የሁሉም ጉዳይ መሆኑን ጠቅሶ ባለ አምስት ነጥቦችን መግለጫ አውጥቷል። ሌላው በጉራጌ ዞን በዛሬው ዕለት የስራ ማቆም አድማ ተደርጓል። በዛሬው ዕለት በጉራጌ ዞን መዲና በሆነችው ወልቂጤ ከተማና በሌሎችም አካባቢ ላይ የስራ ማቆም አድማ መመታቱን ተሰምቷል። አድማው ከክልልነት ጥያቄ ጋር በተያያዘ መሆኑንም ተገልጿል። ከትላንት በስቲያ የክልሉ መንግስት የህብረተሰብ የስራ ማቆም አድማ ቅስቀሳ በሚያደርጉ አካላቶች ጥቆማ እንዲሰጡ ጠይቆ ነበረ። የጉራጌ ዞን የደቡብ ኢትዮጵያ ክልል በሚል አዲስ መልክ ለመደራጀት ውሳኔ መስጠቱን የሚታወስ ሲሆን የዞኑ መንግስት ይህንን ተግባራዊ ወደ ማድረግ ገብቻለሁ ብሏል። ሆኖም የዞኑ ነዋሪዎች አሁንም ጥያቄያቸውን እንዳላቸው በማህበራዊ ሚዲያ ላይ እያንጸባረቁ ሲሆን በአሁኑ ሰዓት እየተደረገ ያለው የስራ ማቆም አድማ ለአራተኛ ዙር መሆኑም ይታወቃል። ሌላው በሻሸመኔ ለሰማዕታት ሽኝት እየተደረገ ነው። በምዕራብ አርሲ ሀገረ ስብከት መንበረ ጳጳስ የሻሸመኔ ደብረ አሰቦ አቡነ ተክለ ሃይማኖት ቤተ ክርስቲያን ጸሎት ፍታት የሻሸመኔ ማህበረሰብ ካህን በተገኙበት ተካሂዷል። ሌላው በቱርክ ሶሪ የአርሲ ሀገረ ስብከት ስራ አስኪያጅ ሊቀነ ህሩይ ታምራት ወልዴ ታስረዋል። ሌላው በቱርክ በደቡብ ቱርክ እና ሰሜናዊ ሶሪያ 1800 በላይ ሰዎች ሰለባ ያደረገ ከባድ የመሬት መንቀጥቀጥ አደጋ የተረፉ ሰዎች ለማዳን ርብርብ ቀጥሏል። 7.8 ሬክተር የተመዘገበው ዛሬ ረፋድ ላይ የተከሰተው ከባድ የመሬት መንቀጥቀጥ በቱርክ ብቻ 1100 በላይ ሰዎች ህይወታቸው የቀጠፈ ሲሆን ከ5300 በላይ የሚሆኑ ደግሞ አቁስሏል። የሶሪያ ባለስልጣናት ስለ አደጋው በገለጹት መሰረት 783 ሰዎች መሞታቸውን እና 2000 በላይ መቆሰላቸውን አጃንስ ፍራንስ ፕሬስ ዘግቧል። በሁለቱም ሀገራት በመቶ የሚቆጠሩ ህጻናት ወድቀዋል። ከፍርስራሽ በታች ያሉ ሰዎች ለማዳን የነፍስ አድን ሰራተኞች ይህን ዘገባ እስከተጠናቀረበት ጊዜ እየተረባረቡ ነው። ቱርክ
ዓለም አቀፍ የእርዳታ ጥሪ ካቀረበች በኋላ የበርካታ ሀገሮች መሪዎች እርዳታ ለመቀላቀል ቃል ገብተዋል። የመሬት መንቀጥቀጥ አደጋ ከቱርክ እና ከሶሪያ በተጨማሪ በሊባኖስ፣ በቆጵሮስ እና በእስራኤል መሰማቱ የቢቢሲ ዘገባ ያመለክታል። ሌላው በደቡብ ክልል የሚኖሩ ህዝበ ውሳኔ ድምፅ መስጠት ጀምረዋል። በደቡብ ክልል በደቡብ ብሔረሰብ ክልል መንግስት የሚገኙት 6 ዞኖች ኮንሶ፣ ደቡብ ኦሞ፣ ወላይታ፣ ጋሞ፣ ጌዶ፣ ጎፋ እና 5 ልዩ ወረዳዎች ቡርጂ፣ ባስኬቲ፣ አሊ፣ አማሮ፣ ደራሼ አንድ ላይ አዲስ ክልል ለመመስረት ለሚካሄደው ህዝበ ውሳኔ ድምፅ የመስጠት ሂደት በዛሬው ዕለት በይፋ ተጀምሯል። በየአካባቢው የሚገኙ መራጮች ወደ ጣቢያው ከጠዋቱ 12 ሰዓት ጀምሮ በማቅናት በኢትዮጵያ 12ኛ አዲስ ክልል ለመመስረት በሚደረገው ህዝበ ውሳኔ ላይ ድምፅ መስጠት ላይ ይገኛሉ። ጣቢያዎቹም እስከ ዛሬ ምሽት 12 ሰዓት ድረስ ክፍት የሚሆኑ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ መራጮች በተሰጠው ሰዓት ወደ ተመዘገቡት ጣቢያ በመሄድ ድምፅ ሰጥተዋል። ስለዚህ ውሳኔው ምርጫ ቦርድ ያሳውቃል ማለት ነው። ሌላኛው ከኢጣሊያ ጠቅላይ ሚኒስትር ጆርጂና ማሊዌን ጋር በሁለቱ አገራት ሁለገብ ግንኙነት እና ትብብር ላይ ውጤታማ ውይይት አድርገናል። 180 ሚሊዮን ዩሮ እርዳታና ለስላሳ ብድር የሚያካትት የትብብር ማዕቀፍ ስምምነት መፈረሙን ለሀገር በቀል ኢኮኖሚ ማሻሻያ ፕሮጀክትና የ10 ዓመት የልማት እቅድ ማስቀጠል የሚደግፍ መሆኑንም ጠቅላይ ሚኒስትር ዶክተር አብይ ገልጸዋል። በቴክነት ባቀረበው የይግባኝ አቤቱታ ላይ ውሳኔ ለመስጠት ለረቡዕ ተቀጥሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገ ወጥ ነው በተባለው አዲስ ሲኖዶስ በሕግ የተጣለባቸውን ግዴታ አልተወጡም በተባሉ የኦሮሚያ ክልል መንግስት፣ የፌዴራል ፖሊስና የኦሮሚያ ፖሊስ ኮሚሽን ላይ ባቀረበችው የእግድ አቤቱታ ላይ ውሳኔ ለመስጠት ፍርድ ቤቱ ለመጪው ረቡዕ የካቲት 1 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ተለዋጭ ቀጠሮ የተሰጠውም አቤቱታው የቀረበለት የልደታ ከፍተኛ ፍርድ ቤት መሰረታዊ መብት ችሎታ ነው። ችሎቱ በዛሬው ዕለት በነበረበት ውሎ አቤቱታው ካቀረቡት የቤተ ክርስቲያኗ ጠበቆች የተለያዩ ማብራሪያ ጥያቄዎች በማንሳት ማብራሪያ መጠየቁ ተገቢ ማብራሪያ እንድትሰጥበት ከቤተ ክርስቲያኗ የችሎት ክርክር በኋላ የተሰጣቸው ጠበቆች አንዷለም በእውቀቱ በሰጡት መግለጫ አስታውቀዋል። ችሎቱን ማብራሪያ ከጠየቀባቸው ጉዳዮች መካከል አንዱ ችሎቱ ጉዳይን የመያዝ ስልጣን አለው የሚለው እንዲያብራራ የሚጠይቅ ሲሆን በዚህ ላይም በቂ ማብራሪያ ለችሎቱ መስጠቱን ገልጿል። በተጨማሪም ችሎቱ በምን መልኩ ትዕዛዝ እንዲሰጥ እንደሚፈልጉ፣ ትዕዛዝ ለማን እንደሚሰጥ፣ ትዕዛዝ ማን እንደሚያስፈጽም እንደሚፈልጉ እንዲሁም የሕግ ጥሰት የፈጸሙት ማን እንደሆኑና እንዲያብራሩ በመጠየቅ የጠቆሙት ጠበቃ እንዳለም የሕግ ጥሰት እየተፈጸመ የሚገኘው ሕግ ወጥ ሲኖዶስ እና የኦሮሚያ ክልል የጸጥታ አካል ስለመሆኑ በማብራሪያ ገልጸዋል። ጠቅላይ ሚኒስትሩ ጨምሮ በየደረጃው የሚገኙ የመንግስት አካላት በተፈጠረው ችግር ላይ የሚሰጡት አስተያየት ችግሩን የሚያወሳስብ በመሆኑ ከዚህ በኋላ በጉዳዩ ላይ ያልተገባ አስተያየት በመስጠት ችግር እንዳይወሳስቡ ትዕዛዝ እንዲሰጥላቸውን መጠየቃቸው ይገልጻል።
ሌላው በር ሰብሮ የሚገባ ሽፍታ እንጂ የቤተ ክርስቲያን አባት አይደለም። የንጹሐን ደም ረግጦ ወንበር ላይ የሚቀመጥ ፖለቲካ እንጂ ጳጳስ አይደለም ሲሉ ብፁዕ አቡነ ናትናኤል ተናግረዋል። በሌላው ጉዳይ ፖሊስ ዛሬ ስለነበረው ሁኔታ ምን አለ? የአዲስ አበባ ፖሊስ ማምሻውን ባወጣው መግለጫ ዛሬ ጥር 29 ቀን 2015 ዓ.ም ጠዋት በአዲስ አበባ እና በኦሮሚያ ልዩ ዞን ድንበር በተለምዶ ፊሊዶ ተብሎ በሚጠራው አካባቢ ሰላማዊ እንቅስቃሴ የማወክ ህግ ወጥ ድርጊት ተስተውሏል ብሏል። በኦሮሚያ ልዩ ዞን ክልል ውስጥ በምትገኘው ቅድስት ልደታ ቤተክርስቲያን የተሰበሰበው ከአዲስ አበባ ወደ ኦሮሚያ ገብተው የታሰሩብን ሰዎች ይፈቱልን በማለት በሚል ምክንያት በድንጋይ መንገድ በመዝጋት የጸጥታ ችግር እንዲከሰት ለማድረግ ሞክረዋል ሲል ገልጿል። ፖሊስ ምንም አይነት የታሰረውም ሆነ የተያዘ ሰው እንደሌለ በመግለጽ የተዘጋውን መንገድ እንዲከፍቱ ቢያሳስባቸውም ፈቃደኛ አልሆኑም ሲል አስረድቷል። ከፖሊሱ በተጨማሪ የቤተ ክርስቲያኒቷ የሃይማኖት አባቶች እና ሌሎች ወጣቶች የታሰሩት ሰዎች አለመኖሩን በማስረዳት መንገዱ ለማስከፈት የጸጥታ አካላት እያገዙ በምክርና በተግሳጽ የበኩላቸውን ጥረት ቢያደርጉም የተሰበሰበው ሰው ከቦታው ለመንቀሳቀስ እና መንገድ እንዲከፈት ፍላጎት አልነበረውም ብለዋል። ፖሊስ በመግለጫው ከሌሎች የጸጥታ አካላት ጋር በመቀናጀት በወቅቱ ተዘግቶ የነበረውን መንገድ እንዲከፈት ሰላማዊ እንቅስቃሴ እንዲቀጥል የማድረግ ስራ ሰርቷል ብለዋል። በዚህ ወቅት ግጭት እንዲፈጠር በግልጽም ሆነ በስውር ሲንቀሳቀሱ በተባባሪነት ሲሳተፉ በነበሩ ኃይሎች በተወረወረው ድንጋይ ከ19 የፖሊስ አባላት አመራርና አባላት ላይ ከባድ እና ቀላል የአካል ጉዳት ደርሷል ሲልም አስታውቋል። ይሄ ጥሩ አይደለም፣ እንደዚህ አይነት ነገር። ሌላው ኮልፌ ልኳንዳ አዋሽ ሜዳ ያለው ፊሊዶ ልደታ ቤተ ክርስቲያን ላይ ቄሮ የኦርቶዶክስ ምዕመናን ድንጋይ አጠና ይዘው የመጡ ቢሆንም እንደምታዩት ፌዴራል ፖሊስ መሀል ገብቶ ነው። የተከበራቸው ተከታታዮች፣ ችግሩን የፈታው ፌዴራል ፖሊስ በሁለቱም መሀል ገብቶ አንተምቶ ብሎ ነው። ይህ መልካም ስራ ነው። እጅግ በጣም ደስ የሚል ነው። ሌላው የአማራ ሚዲያ ኮርፖሬሽን ጋዜጠኞች ጥቁር ለብሰው ነው ዛሬ የዋሉት። ሌላው እጅግ በጣም የምወዳቸውና የማከብራቸው ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ናቸው። ቤተ ክርስቲያን በአላህ የተመሰረተች ናት። አላህ አንድ ነው። አላህ አይከፈልም። ኦርቶዶክስ ሃይማኖት ጥንታዊ አንድ ናት፣ ዛሬም አንድ ናት፣ አትከፈልም ብለዋል። እጅግ በጣም የሚገርሙ ናቸው። ከጥንት ጀምሮ በታሪክ የምንሰማው እኛ በእድሜያችን የተመለከተው ኦርቶዶክስ ቤተ ክርስቲያን ሰላም እንግዶችን በክብር ስትቀበል ከሌላ ሃይማኖት ጋር ተከባብራ አብራ ስትኖር ህመም፣ ወረርሽኝ ሲመጣ፣ በሀገር ላይ ጦርነት፣ ሀዘን ሲመጣ ዱዓ አድርጋ ስታስተናግድ አንድ ሆና አገር አንድ ስታደርግ ነው ብለዋል። የቤተ ክርስቲያኒቱ አባቶች አንድም ቀን እንኳን ሊለያዩ ቀርቶ አንድ አካል አንድ አምሳል ሆነው አባት ልጆቹን ልጆቹን አባቱም አክብረው ከመኖር ያለፈ በመሀከላቸው ልዩነት ተፈጥሮም አያውቅም አናውቅም። ዛሬ ልጆቻችን ልጆቹ ከአባቶች ለመለየት የሚያበቃ ምን ተገኘ ነው? ምን ተገኝቶ ነው? አባቶች አስቀይመው አሳዝነው አስለቅሰው ለማለት የፈለጉት አባት የናቀ ሁሉ አላህ የናቀ ነው።
አባቱን ያከበረው ሁሉ አላህን ያከበረ ነው። አባቱን ንቆ እርሱ ያቆማት ጥንታዊት አንድ የነበረች የኦርቶዶክስ ሃይማኖት በመክፈል ከአባቶች መለየት ማለት ከአላህ መለየት ነው ብለዋል። እጅግ በጣም የሚገርም ነው ሐጅ ሙፍቲ። እኔ በጣም ነው የሚገርመኝ። ሌላው መንግስት በትግራይ ክልል እየተስተዋለ ያለውን የገንዘብ እጥረት ለመቅረፍ እና በሰሞኑ ውይይት በተደረገው መግባባት መሰረት ገንዘብ ወደ ትግራይ ልኳል። ትግራይ አሁን የገንዘብ ችግሮቹ ይፈታሉ ተብሏል። የተከበራችሁ ተከታታይ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሰላም ድሮ። ቻው ቻው።